ተመራቂዎችን ወክሎ ንግግር ያደረገው ጎልማሳ በደማቅ ጭብጨባ ታጅቦ በአዳራሹ መድረክ በስተቀኝ በኩል ከቆሙት መሰሎቹ ጋር ከተቀላቀለ በኋላ የቫቲካኑ ጳጳስ ከመቀመጫቸው ተነስተው የደረቡትን ቀይ ካባ ያስተካከሉ በጣም ዝግባለ ርምጃ ወደ አዳራሹ መድረክ አቀኑ። የቤልጅየም ብራሰልስ አዳራሽ በሌሎች ሀገራት ከተሞች ከሚገኙት ሰፋፊ የስብሰባ አዳራሾች እጅግ የተለየ ሲሆን በስፋትም በውበትም ከሌሎቹ በብዙ ጥፍ የሚበልጥ ነው። በዚህ ምክንያት ጳጳሱ ከተቀመጡበት ተነስተው ዝግባለ ርምጃ ተጉዘው የመድረኩን ደረጃዎች ወጥተው የንግግር ማድረጊያ ቦታው ላይ እስኪደርሱ ድረስ ውስን ደቂቃዎች ፈጅተዋል። በእነዚያ ውስን ደቂቃዎች ውስጥ አዳራሹ በአስፈሪ ጸጥታ ተውጦ ቆየ። ከዚያም ክብር ለልዑላችን በሚለው የጳጳሱ ቃልና አሜን በሚለው በተሰብሳቢዎች ጋራ ድምጽ አስፈሪው ጸጥታ ተገፎ በተለመደውና ሰልቺ በሆነው አስደንጋጭ ጋራ ጭብጨባ አዳራሹ መልሶ ደመቀ። ጳጳሱ የንግግር ማድረጊያ ቦታው ላይ ቆመው ለተመራቂዎቹና ለተሰብሳቢዎቹ የእንኳን ደስ አላችሁ መልእክታቸውን ካስተላለፉ በኋላ በአዳራሹ መድረክ በግራና በቀኝ በኩል በጾታ ተከፍለው ቀጥ ብለው በሰልፍ ቆመው የሚገኙት ኢትዮጵያውያን በእጅ ምልክት ወደ መሃል እንዲመጡ ታዘዙ። በቅድሚያ ጳጳሱ ጥሪያቸውን ያቀረቡት ለሴት ተመራቂዎች ነበር። ሴት ተመራቂዎች የጳጳሱ የምልክት ጥሪ እንደደረሳቸው ሰልፋቸውን ሳይዛነፉ እኩል እየተራመዱ ወደ ተጣሩበት ቦታ አመርተው የመድረኩን የመሃል ክፍል በክብ ቅርጽ ሰልፍ አክብበው ያዙ። በሰልፍ ባከበቡት ክብ ውስጥ ከውስጥ በኩል የሚገኙት ጳጳሱ ብቻ ነበሩ። ሆኖም ከየት እንደመጡ የማይታወቁ ሁለት ከሰው የተወለዱ ህፃናት የመሰሉ ነገር ግን ሰው ያልሆኑ አጫጭርና ሰፋፊ ራስ ቅል ያላቸው አስፈሪ ሰው መሰል ድንቅ ፍጥረታት በድንገትና በቅጽበት በመካከላቸው ተገኙ። እነዚያ ድንገት መድረኩ ላይ የተከሰቱት ሰው መሰል ፍጥረታት ጎድጎድ ያለ ቀይ ቀለም ያለው ገበታ መሰል ነገር በአስፈሪ እጆቻቸው ይዘው ከጳጳሱ ግራና ቀኝ ሆነው ጎንበስ ብለው ታዩ። እንግዳ ፍጥረታቱ እንደዚያ ሆነው ባሉበት ጊዜ ጳጳሱም ከአንገታቸው ዝቅ ብለው አይኖቻቸውን ጨፍነው ጥቂት ቆዩ። ሴት ተመራቂዎችም እጆቻቸውን ወደ ኋላ አድርገው አንዳቸው ያንዳቸውን ጀርባ አቅፈው ይዘው በተመሳሳይ ሁኔታ አጎንብሰው ሲጠባበቁ ቆዩ። ከአፍታ ቆይታ በኋላ የቫቲካኑ ጳጳስ ካጎነበሱበት ቀና ሲሉ ሌሎቹም አብረው እኩል ቀና በማለት አሜን የሚል የጋራ ድምጽ አሰሙ። ያለምንም ድምጽ በዝምታ ውስጥ የተግባቡበት አንዳች ጸሎት መሰል ነገር ኖሮ መሆኑ ነው። ከዚህ በኋላ ተመራቂዎቹ ከተያዙበት ተላቀው አስፍተው የሰሩትን ክብ ጠበብ አድርገው በሌላ ቅርጽ ሰብሰብ በማለት ፊታቸውን ወደ ተሰብሳቢዎች መልሰው ቆሙ። ጳጳሱና ቃል አስገቢዎቹ ሁለቱ እንግዳ ፍጥረታትም ከተመራቂዎቹ ፊት ለፊት ቆሙ። ጳጳሱ ቀጠሉ። ቀኝ እጆቻችሁን ለዑላችን ታማኝ ጭፍሮች ዘርጉላቸው ክቡራን በማለት በዝቅተኛ ድምፅ አዘዟቸው። ተመራቂዎቹም በታዘዙት መሰረት 45ቱ ለአንደኛው እንግዳ ፍጥረታት 45ቱ ለሌላኛው እንግዳ ፍጥረታት ቀኝ እጆቻቸውን ዘረጉላቸው። እነዚያ እንግዳ ፍጥረታትም በፈለጉት መጠን ማርዘም፣ ማሳጠር፣ መዘርጋትና ማስፋት የሚችሉትን አስፈሪ እጆቻቸውን ዘርግተው በሰፋፊ ጠፍጣፋ መዳፎቻቸውና እንደባብ በሚጥመለመሉ በረጃጅም ጣቶቻቸው የተመራቂዎቹን ቀኝ እጅ እኩል እኩል ተካፍለው ጠቅልለው ያዙ። እያንዳንዳቸው የ45ቱን ተመራቂዎች ቀኝ እጅ በአንድ በአንድ እጆቻቸው ጠቅልለው መያዝ ቻሉ። አሁን የምለውን ቃል በቃል ትላላችሁ ክብሯን ሲሉ የቫቲካኑ ጳጳስ ትእዛዝ ሰጡ። የጋራ የደም ቃል ኪዳን ለመፈጸም የተዘጋጁት ተመራቂዎችም ልክ እንደ ጳጳሱ ከአንገታቸው ጎንበስ ብለው ጳጳሱ የሚሉትን ቃል በቃል ለማለት ተዘጋጁ። በዚህ ሁኔታ ካዘጋጇቸው በኋላም ተመራቂዎቹን ቃል ያስገቧቸው ጀመር። የአንዳምንን ስልጣኔ እናፍረከርካለን። የአንዳምንን ስልጣኔ ቀስ በቀስ እናፈርሳለን። በሂደት እናወድማለን። ምድሪቱን ለልዑሉ እናዘጋጃለን። አዘጋጅተንም ለልዑሉ እናስረክባለን። የታዘዝነውን ፈጥነን እንፈጽማለን። እነሆ ከዛሬ ጀምሮ የልዑሉን ዓላማ በዚያች ምድር እንፈጽማለን። እናስፈጽማለን። ተጠሪነታችን
ለአንድ ለልዑሉና ለጭፍሮቹ ለአንድ ለልዑሉና ለጭፍሮቹ እንዲሁም ለታማኝ ታዛዦቹ እንዲሁም ለታማኝ ታዛዦቹ ብቻ እንጂ ለማንም አይደለም ይቃል እስከ ፍጻሜያችን ድረስ የጸና ይሆን ዘንድ በአሸናፊው ልዑል ፊት የደም ቃል ኪዳናችንን እንፈጽማለን በልዑሉ ፊት በደማችን ቃል እንገባለን በርሱ ብቻ እናምናለን ለርሱ ብቻ እንታዘዛለን ለህጉን እንገዛለን አገሪቱንና ህዝቡን ወደ ልዑሉ ዓላማ እንደምራለን አገሪቱንና ህዝቡን ወደ ልዑሉ ዓላማ እንጨምራለን በእርሱ ክብ ውስጥ እናስገባለን ወደ እርሱ እንደምራለን በቁጥር ህግ እንመራለን በቁጥር ህግ እናስመራለን በምድሪቱ ማደሪያውን እናዘጋጃለን የልዑሉን ተቃራኒ እናንበረክካለን ሁሉን ለእርሱ እናስገዛለን ሁሉን ለመፈጸም በልዑሉ ፊት የማይካድ የደም ቃል ኪዳናችንን እንፈጽማለን የአንዳምን ስልጣኔ ይውደም የልዑሉ ዓላማ ይቅደም ክብር ለልዑሉ አሜን ተመራቂዎቹ አስቂኝ በመሰለና ለያምኑት በሚከብድ ምናልባትም የልጆች ቃቃ ጨዋታ በሚመስል በእንዲህ አይነት ሁኔታ ይህን የጳጳሱን ቃል በቃል እየደገሙ ካሉ በኋላ እነዚያ ሁለት እንግዳ ድንቅ ፍጥረታት ስራቸውን ጀመሩ። እኩል ተካፍለው በአንድ እጆቻቸው ደራርቦ ያዟቸውን 45 ቀኝ እጆች እኩል ገልበጥ በማድረግ ከውስጥ መዳፎቻቸው ዝቅ ብሎ ባለው የደም ስራቸው መገኛ ቦታ ላይ ጫና አድርገው በመያዝ ከሌላኛው እጃቸው ጣቶች ተስፈንጥረው በወጡ ስለታማ ሹል ጥፍሮቻቸው የያዟቸውን እጆች አንድ በአንድ በፍጥነት እየወጉ በማድማት ዘቅዘቅ እያደረጉ በያዙት ጎድጓዳ ፋጋ የተመራቂዎቹን ደም እያፈሰሱ ማጠራቀም ጀመሩ። በዚህ መልኩ ሁለቱ እንግዳ ፍጥረታት እኩል በሆነ ጊዜ የሁሉንም እጆች እየበጡ ደማቸውን ወደ ቃው አጠራቅመው ጨረሱ። እነዚያ እንግዳ ፍጥረታት ተካፍለው የያዙትን የዘጠና ሴቶችን ደም በአንድ ቃ አጠራቅመው በሁለት ቃዎች ሞልተው ከያዙ በኋላ መጀመሪያ ራሳቸው ተጎንጭተው ለጳጳሱ ሰጧቸው። ጳጳሱም ደም የተጠራቀመበትን ዕቃ ከነዚህ አስፈሪ እንግዳ ፍጥሮች ተቀብለው ከፍ አድርገው ይዘው ለራሳቸው ተጎንጭተው አንደኛውን ዕቃ በስተቀኝ በኩል ለምትገኘው ሴት ተመራቂ ሰጡ። ሌላኛውንም በግራ በኩል ለምትገኘው ሴት ተመራቂ ሰጡ። እነርሱም በተመሳሳይ ተጎንጭተው አጠገባቸው ላሉ መሰሎቻቸው መስጠትና ማስተላለፋቸውን ቀጠሉ። አንዷ ተጎንጭታ ለአንዷ ተመራቂ፣ ያችም ለሌላ እያሉ በየተራ አስተላለፉ። በዚህ አይነት አንዱ ጠጥቶ ለአንዱ እየሰጠ የጉንጨታ ተግባሩ ለሁሉም እኩል ተዳረሰ። ከዚህ ተግባር በኋላ እነዚያ አስፈሪ አጫጭር ፍጥረታት ከነያዙት ዕቃ ከየት እንደመጡ ሳይታዩ በድንገትና በቅጽበት ስልብ ብለው እንደመጡት ሁሉ አሁንም የገቡበት ሳይታወቅ በቅጽበት ስልብ ብለው ጠፉና ቦታው ላይ የሚታዩት የቫቲካኑ ጳጳስና ሴት ተመራቂዎች ብቻ ሆኑ። እነርሱም እንደመጀመሪያው ክብ ሰርተው በመተቃቀፍ ልዑላችን የሚሉትን የክፉ መንፈስ አለቃ በቫቲካኑ ጳጳስ መሪነት በጋራ መስግነውና አሜን በሚለው ቃል አሳርገው ወደ ነበሩበት ጥግ ሄደው የቀደመ ሰልፋቸውን ሳይለቁ ቀጥ ብለው ቆዩ። ቀጥሎ የቫቲካኑ ጳጳስ በተመሳሳይ ምልክት ለወንድ ተመራቂዎች ጥሪ ያቀረቡ። ወንዶቹ ተመራቂዎችም በተመሳሳይ ሁኔታ በክብ ቅርጽ ሰልፍ ወጥተው ጳጳሱን መሃል አስገብተው ጎንበስ ከማለታቸው የመጀመሪያዎቹ አይነት ሆነው ነገር ግን በጾታ የተለዩ የመሰሉ አጫጭርና 3 ማዕዘን የራስ ቅል ያላቸው ግዙፍ የራስ ቅል ያላቸው ሁለት እንግዳ ፍጥረቶች በተመሳሳይ ሁኔታ በመካከላቸው ተከሰቱ ወይም ተገኙ። እነርሱም በጋራ ሆነው ተመሳሳዩን ቃል ከጳጳሱ ተቀብለው ቃል በቃል እየደገሙ መሰል ተግባራቸውን ቀጥለው ቆዩ። ያንን ሲያበቁም ልክ እንደ ሴት ተመራቂዎች የቀኝ እጆቻቸውን ለነዚያ እንግዳ ፍጥረታት ዘርግተው ሰጡ።
እነዚህ ሁለት እንግዳ ፍጥሮችም የወንድ ተመራቂዎቹን እጆች እኩል ተካፍለው አንባብረውና ጠምልለው ይዘው በስለት መሰል ጥፍሮቻቸው አንድ በአንድ እየበጡ ደማቸውን አጠራቅመው ጨረሱ። አጠራቅመው ያዙትን ደምን ተራ በተራ እየተለዋወጡ ለራሳቸው ተጎንጭተው ሲያበቁ ለጳጳሱ ሰጡ። ጳጳሱም ዝቅ ብለው በአክብሮት ተቀብለው ከፍ አድርገው ይዘው ለተሰብሳቢዎች እያሳዩ ተጎንጭተው ለወንድ ተመራቂዎች አሳለፉ። እነርሱም ተራ በተራ እየተቀባበሉ መሰል ተግባራቸውን ቀጠሉ። በዚህ መልኩ ሴቶቹም ወንዶችም የደም ቃል ኪዳን የሚሉትን አስፈሪና አሳፋሪ የሆነ እንደተባለው የልጆች ቃቃ ጨዋታ የመሰለ ነገር ግን ያልሆነ ተግባራቸውን በተመሳሳይ ሁኔታ ፈጽመው አበቁ። በክንውኑ ወቅት የስብሰባ አዳራሹ መድረክ አስፈሪና ልባን ጠልጣይ ተውኔት እየተተወነበት ያለ የቲያትር ቤት መድረክ መስሎ ነበር የቆየው። አዳራሹ ውስጥ ያሉት ታዳሚዎችም አስፈሪውንና ልባን ጠልጣዩን ተውኔት በጉጉትና በተመስጦ የሚከታተሉ ተመልካቾች መስለው ነበር የሚታዩት። ተመራቂዎቹ የአንዳምንን ስልጣኔ እናወድማለን እያሉ ቃል ሲገቡ ከተሰብሳቢዎች ውስጥ ከፊሎቹ ለቃሉ እንግዳ መሆናቸውን በሚያሳይ ሁናቴ እርስ በርሳቸው በግራ መጋባትና በምን ማለት ነው የፊት ገጽታ ከመታየት በቀር አንዳችም ድምጽ አንዳችም እንቅስቃሴና ኮሽታ ሳያሰሙ ተመስጠው ነበር ከነውኑን ሲከታተሉ የቆዩት። በዚህ አይነት ሊያምኑት በሚከብድና ቅዠት ሊባል በሚችል ነገር ግን ቅዠት ባልሆነ ሁኔታ ኢትዮጵያውያን ተመራቂዎች የአንዳምንን ስልጣኔ የሚሉትን ለማፍረክረክ በሂደትም ለማውደም ምድሪቱን ለልዑላቸው ዓላማ ለማዘገጃጀት በሂደትም ለመስጠት አገሪቱንና ህዝቡን በስውር ደባቸው ከክፉ መንፈስ ዓላማ ጋር ለማጣመርና ለመደመር ወዘተ በሚል የጋራ የደም ቃል ኪዳናቸውን በቤልጅየም ብራሰልሱ ክብና ቀይ ሰፊ አዳራሽ ውስጥ በክፉ መንፈስ አለቃና በዋና ዋና አስፈጻሚዎቹ ፊት ፈጽመው አበቁ። ክንውኑ ከተጠናቀቀ በኋላ የቫቲካኑ ጳጳስ ወደ ንግግር ማድረጊያ ቦታው ተመልሰው ክብር ለልዑላችን አሉ በደስታ የተሞላ ፊት ያሳዩ። አሜን የሚል የጋራ ድምጽ አስተጋብተው ሁሉም ተሰብሳቢዎች ንግስቲቱን ጨምሮ በጋራ ቆመው አጨበጨቡላቸው። ጭብጨባው ጋብ እንዳለ ጳጳሱ ለተሰብሳቢዎቹ የተቀመጡ ምልክት ሰጥተው ካስቀመጧቸው በኋላ ቀጠሉ። እንኳን ደስ ያላችሁ ክቡራን፣ ልዑላችን ሁሉንም አካላት በስሩ ያደረገ የሚቀጥል አንዳች ነገር የማይሳነው የምድር ባለቤት ነው። የምድር ስልጣንና ባለስልጣን፣ የምድር ህግና ፖለቲካ፣ የምድር ማዕድናትና ገንዘብ፣ የምድር ሳይንሳዊ ጥበብና ረቂቅ የቴክኖሎጂ ውጤት ሁሉም የእርሱ ነው። ሁሉም ነገር ደግሞ ለእርሱ ዓላማና የፍጻሜ ድል ጥቅም ላይ የሚውል ነው። እነዚህ ተመራቂዎችም የእርሱን ዓላማ ለመፈጸም የተዘጋጁ የዚያች ምድር ባለስልጣን ሆነዋልና ደስ ሊላቸው ይገባል። ክቡራን፣ ልዑላችን በማናቸውም ዘርፎች የበላይ አካሉ ተቃራኒ ነው። እኛ ታማኝ አገልጋዮቹም የበላይ አካሉ ተቃራኒ ነን። እነዚህ ተመራቂዎችም እንደዚያው። ስለዚህ ሁሉም ነገር ከተቃራኒነት ይጀምራልና ይህንኑ የተቃራኒነት ተግባር ፈጽመው ታማኝነታቸው እምን ድረስ እንደሆነ ለኛም ለናንተም ለልዑላችንም ደስ ይላቸው በዚሁ መድረክ በተግባር ያሳዩናል። ቀጥሉ አሉና መድረኩን ለተመራቂዎቹ ለቀቁላቸው። ጳጳሱ መድረኩን ለቀው ወደ ቦታቸው ሄደው ከንግስቲቱ ጎን እንደተቀመጡም ተመራቂዎቹ ቀጥሉ ተብለው የታዘዙትን ተግባር ቀጠሉ። ይህ ጉዳይ የግድ መገለጽና በአንባቢያን ዘንድ በይፋ መታወቅ ስለነበረበት በቀደሙት መጻሕፍት በስፋት ተተርኳል። ስለዚህ በዚህ መጽሐፍ ደግሞ መተረክ ሳያስፈልግ በቀደሙት መጽሐፍ ተግባራቸውን መረዳት ይቻላልና እንዲሁ ተቆሞ ወይም አስተውሶ ማለፍ በቂ ሆኖ ተገኝቷል። በዚህ መልኩ የኢትዮጵያውያኑ የመረቃና የጋራ የደም ቃል ኪዳን ብለው የገለጹት ተግባር ተከናውኖ ያንኑ የተቃራኒነት መገለጫ የሚሉትን አስገዳጅ ተግባራቸውን መድረኩ ላይ ፈጻጽመው ታማኝነታቸውን ካረጋገጡ በኋላ እንደገና ለባብሰው ደህና ሰው መስለው መታየት ጀመሩ። ቀጥሎም ተመራቂዎቹን ወክሎ ንግግር ያደረገው ምልምል ሲማጸናቸው የነበረውን የጥበብ ልገሳ የሚሉትን ተግባር በጳጳሱ አማካኝነት አንድ ባንድ ጭንቅላታቸውን እየተያዙ ተለገሱ። በመጨረሻ ተመራቂዎቹ አዳራሽ ውስጥ ከነበሩት ታዳሚዎች ጋር በአካል ተቀራርበው እየተጨባበጡ በጥሩ ሁኔታ እንዲተዋወቁ ተደረገ። ትውውቃቸው ሲጠናቀቅም ለስንብት ያህል ወደ መድረኩ ተመልሰው ቦታቸውን ይዘው በሰልፍ ቀጥ ብለው ከቆሙ በኋላ እኩል ጎንበስ በማለት በጋራ እጅ ነስተው ሞቅ ባለ የጋራ ጭብጨባ ተሸኙ። በግራ በኩል የገቡት በቀኝ በኩል የገቡት በግራ በኩል ባለው በር ሰልፋቸውን ጠብቀው
በደስታ የተዋጠፊት ያሳዩ በእኩል ርምጃ እየተራመዱ አዳራሹን ለቀወጡ። ኢትዮጵያውያን ተመራቂዎች ሰናብተው ከወጡ በኋላ የቀድሞቹ ተሰብሳቢዎች ማለትም ንግስቲቱንና ጳጳሱን ጨምሮ የጂሃይ ሀገራት መሪዎችና ከየዘርፉ ተወክለው የመጡ የተባሉት ታዳሚዎች በጥቅሉ 66 ሰዎች አዳራሹ ውስጥ ብቻቸውን ሆኑ። ከአፍታ ቆይታ በኋላም መድረኩን የያዙት የቫቲካኑ ጳጳስ ክብር ለልዑላችን አሉ። ጮክ ባለ ድምጽ አሜን የሚለው አሰልቼ ጋራ ድምጽ ተሰማ። እነዚህ የዛሬ ምሩቆች ባጭሩ በገለጽኩት አይነትና መንገድ ህዝቡንና ሀገሪቱን ከሱልጣኑ ልዑላችን ከሳጥናኤል ጋር መደመር የአንዳምን ስልጣኔ ማውደም የዚያን ዓላማ ዛሬ ድረስ እንዲቀጥል የሚሹትን ግለሰብና ቡድኖች አንድ በአንድ ማጥፋት በመትኩ የኛን ፍላጎት መትከል መኮትኮትና ማሳደግ በጥቅሉ ሁሉን ማድረግ እንዲችሉ ሆነው የሰለጠኑ ናቸው። ለዚያም ብቻ ሳይሆን በአገሪቱ ላይ በቀጣይነት ለናከናውናቸው ላሰብናቸው ተግባራት የውስጥና የውጭ ግንባታዎችን ጨምሮ ሌሎች ቀደም ሲል በስፋት የተዘረዘሩላችሁን ዘርፈ ብዙ ስራዎች መንግስታዊ ከለላ መስጠትና ማስፈጸም የሚችሉ ደጋፊዎቻችን ናቸው። ይህንንም ለመፈጸም በታላቁ አሸናፊና ባለድል በሆነው ልዑላችን ፊት ባያችሁት መልኩ ቃል ገብተዋል። ቃላቸው እንደሚጠብቁም ጥርጥር የለንም። ስለዚህ ስራችንን የሚያቀሉልን መንገድ ጠራጊዎች ተብለው በንግስታችን የተገለጹላችሁ በከፊል እነዚህ ናቸውና እነሱ ካሉት በላይ የሁላችሁም ክትትልና የጋራ ድጋፍ የግድ ያስፈልጋቸዋል ካሉ በኋላ ወደ ግድግዳው አመርተው እንደ ስክሪንም እንደ መጻፊያ ገበታም የሚጠቀሙበትን ሰፊውን የግድግዳ ላይ ዘመናዊ ስክሪን አብርተው ካልኩሌሽን ብለው ጻፉና ወደ ንግግር ማድረጊያ ጠረጴዛው ተመልሰው ገለጻቸውን ቀጠሉ። እንግዲህ እነሱ በራሳቸው ቋንቋ አቻ ትርጉም ፈልገው በመሰላቸውና አሳማኝ ነው ሚስጥራዊ ነው ህዝቡም ቃሉን አይጠረጥረውም ብለው ባመኑበት ቃል ይሰይሙት ያስረጹት የኛው ወቅታው ይርዮት ዓለም ግን ይህ ነው በማለት አይኖቻቸውን ፈጠጥ ቃሉን ረገጥ አድርገው ወደ ስክሪኑ እየጠቆሙ መመሪያ ርዮታቸው ይህ ቃል መሆኑን እንዲያጠኑ ታሳሰባቸው። አሁን ክቡራን ሲሉ ቀጠሉ። አሁን ክቡራን ድሮም ዘንድሮም ወደፊትም ቀመራችን አንድና አንድ ብቻ ነው እርሱም ይህ በስክሪኑ ላይ ያስቀመጥኩላችሁ ነገር ነው። ታውቃላችሁ ልዑላችን የመጀመሪያውን የአንድ አቅጣጫ ወይም ዋን ዳይሜንሽን የምድር ስልጣኔ በሰዎች አማካኝነት የጀመረው ከዚህ ነበር። ከዚህ ተራ ከመሰለው ነገር ግን ተራ ካልሆነው ከኳልኩሌሽን ከዚያ የስልጣኔ መነሻ ከሆነ የቁጥር ፍልስፍናዊ ቀመር የጀመረ ሂደት ነው። ዛሬ ድረስ በየዘርፉ እየዘመነ እየረቀቀ ሚስጥራዊነቱ ተጠብቆ አድማስና አቅጣጫውን ዘርፍና ቅርንጫፉን ያዘፋ ዚያስደናቂ ዘመን ላይ ያደረሰን። ዛሬ 1D 2D 3D የተባለ ይገለጻል። 4D 5D 6D ያለም ይቀጥላል። 1X 2G 3G 4G 5G 6G የተባለም ይቀጥላል። እነዚህ በልዑላችን የተዘረጉ የሳይንስና የቴክኖሎጂ መሆኑ የናኖ ቴክኖሎጂ ቀመሮች የኒውክሌር ሚስጥሮች አጠቃላይ የዘመናችን ረቂቅ የምድር ስልጣኔዎች በሙሉ መነሻቸው ይህ ነው። ኳልኩሌሽን 666 መድረሻውም ይህ ነው። ኳልኩሌሽን 666 ይህ እንዲሁ ግጥምጥሞሽ አይደለም ክቡራን፣ ወይም ስራ ፈቶች እንዲሁ ዝም ብለው ስራ ሲፈቱ የቀመሩት ቀመር አይደለም። ከጥንት ከፒራሚዳችን ዘመን ጀምሮ በጥንቃቄ ስንቀምረው ስንቀባበለውና ስናስቀጥለው የኖርነው የሚስጥራዊ አጀንዳችን መከወኛ ቀመር ነው። አንዳንዱ የቁጥር ቀመር ሰዎች ስላወቁት ስለቆጠሩት አይደለም። ትልቁ ሚስጥር መዳረሻውና አፈጻጸሙ ላይ ነው። መዳረሻቸውንና አፈጻጸሙን ደግሞ ከኛ በቀር ማንም አያውቅም። ራእይ 13:16 ላይ ያለውን ቃል ለመፈጸም እየተንደረደርን እንዳለን አውቀው የሚያጉረመርሙን ሰዎች ይኖራሉ። ለዚያ ጥበብ በዚያ አለ አምሮ ያለው የአብሬውን ቁጥር ይቁጠረው ቁጥሩ የሰው ቁጥር ነውና ለሚለው አጀንዳ መፈጸሚያ እንዲሆን የቀመር ነው ያለ ቢሆንም ይህን የሚጠረጥሩና የሚያጉረመርሙ ሰዎች ቢኖሩም እንዴትና በምን ዘዴ የሚለውን የሚመልስ አጉረምራሚ ግን የለም። ቢኖርም ግዳችን አይደለም። እኛ ግን የመጣነው በዚህ ነው ክቡራን፣ የምንቀጥለውም በዚህ ነው በልዑላችን ጥበብ። ከዚህ በፊት ባካሄድነው በኒውዮርኩ ጉባኤ ላይ ቀደም ብለን ባዘጋጀነው ቀመር መሰረት የበርካታ ነገሮችን ስያሜና ትርጉም በላቲን በሂብሩና በግሪክ ፊደላትና ቁጥሮች ቀምረን ከጎላችን ጋር የተያያዘ ትርጉም እንዲሰጡ አድርገን ማዘጋጀታችንን በሰፊው ገልጸናል። ለምን እንዲያንዳደረግንም በሰፊው ተብራርቶላችኋል። በቂ ምሳሌዎችንም አሳይተናችኋል። A1 ቁጥርን B2 ቁጥርን C3 ቁጥርን D4 ቁጥርን እየወከለ እስከ Z ይሄዳል።
እኛ የምንሰይማቸው ስሞች ስፔሊንጋቸው ወደ ቁጥር ተቀይሮ በ6 እየተባዛ ይቀጥልና የብዜታቸው ውጤት ሲደመር 666 ይሆናል ስላስረድቻለሁ ለምን እንዲያ እንዳደረግን ግን የደረሰበትም የሚደርስበትም የለም ስልም ገልጫለሁ ሆሎም ነገሩ አሁን ከመለው ነገር ጋር ስለሚያያዝ በጥቂቱ ላስታውሳችሁ ከራሱ ከኳልኩሌሽን ወይም ቫክሲኔሽን ወይም ኒውዮርክ ከሚለው ቃል ጀምሬ ላስታውሳችሁ በማለት ወደ ግድግዳው አመረተው ስክሪኑ ላይ ከመደመር ጎን ተመሳሳይ ምሳሌዎችን ደርድረው ያሳዩ ቀጠሉ ለምሳሌ 1 a b 2 c 3 d 4ን ይወከል እንደሚቀጥለው ሁሉ n 14 ነው 14 ሲባዛ በ6 እኩል ይሆናል 84 ይሆናል ሌሎችንም ስፔሊንጎች በተመሳሳይ ቁጥሮ በ6 ማባዛትና የሁሉንም ውጤት አንድ ላይ መደመር ማለት ነው ጥበብ በዚህ ያለ የተባለለት ይህ መሆኑ ነው c 3 ሲባዛ በ6 እኩል ይሆናል 18 a 1 ሲባዛ በ6 እኩል ይሆናል 6 l 12 ሲባዛ በ6 እኩል ይሆናል 72 c 3 ሲባዛ በ6 እኩል ይሆናል 18 u 21 ሲባዛ በ6 እኩል ይሆናል 126 l 12 ሲባዛ በ6 እኩል ይሆናል 72 a 1 ሲባዛ በ6 እኩል ይሆናል 6 t 20 ሲባዛ በ6 እኩል ይሆናል 120 i 9 ሲባዛ በ6 እኩል ይሆናል 54 o 15 ሲባዛ በ6 እኩል ይሆናል 90 n 14 ሲባዛ በ6 እኩል ይሆናል 84 እያለ የሚቀጥል ነው እያንዳንዱ ስፔሊንግ የብዜት ውጤት በመደመር መርህ መሰረት 666 የሚል ነው ኳልኩሌሽን ማለት 666 ማለት ነው ይህ እንደውም እንደሌሎቹ ቃላቶች በፊደልና በቁጥር የስያሜ ቀመር ብቻ ያልተወሰነ የፍልስፍናው ብቻም ሳይሆን የራሱ የቁሱ ስያሜም ጭምር ነው 666 ኳልኩሌሽን አሁን ክብራ ኳልኩሌሽን ማለት ሲያሚው ቁሱ ፍልስፍናው 666 ማለት ቫክሲኔሽንም ተመሳሳይ ነው v22 ሲባዛ በ6 32 እያለ ቀጥሎ የብዜቱ ውጤት በመደመር መርህ መሰረት 666 ነው ከድቅል ዘረመር ጋር በተያያዘ የሚቀመረው ጄኔቲክስም 666 ማለት መሆኑን ከክትባት ጋር በተያያዘ የሚቀመረው ቫክሲኔሽንም እኩል ይሆናል 666 ማለት መሆኑን የሉሲፌል ዋና መቀመጫ ከተማ አድርገን የገነባናቱ ከተማ ሲያሚ ኒውዮርክ ሳይቀር 666 ማለት መሆኑን አገራቱንና ህዝቦቹን እንዲሁም የምድርን ሁለንተና ወደ ልዑላችንና ወደ ዓላማው ከመምጣትና ደምሮ ከመጣቀለል ጋር በተያያዘ ያለው የቀመር ስሌት ኳልኩሌሽን ወይም 666 ማለት መሆኑን ወዘተ በሰፊው አስረድቻለሁ ይህም ለሁላችሁ ግልጽ ነው ይህም በማንም ዘንድ ይታወቃል ነገር ግን ይያልኩ አስረድቻለሁ ነገር ግን ማን ምን ሊያደርግ ይችላል ማንስ ነው አፈጻጸሙን የሚያውቀው ማንም ማንስ ነው የቀመሩን የመጨረሻ ዓላማና መዳረሻ ግብ የሚያውቀው ማንም ይያልን ብዙ ብለን ስለመጨረሻው መዳረሻ ጭምር በኒውዮርክ ጉባኤ ለናንተ ይፋ አድርገናል ከኳልኩሌሽን እስከ ቫክሲኔሽን ከኮምፒውተር እስከ ዲጂታል አይዲ ቺፕ አሉና እንደገና ጥቂት ተመሳሳይ ምሳሌዎችን ስክሪኑ ላይ ደርድረው በድጋሚ አስተዋውሷቸው ቫክሲኔሽን 666 ኳልኩሌሽን 666 mark of beast 666 bio implant 666 rfid scanner 666 rfid body tag 666 e identity 666 digital id chip 666 the satanic mark 666 sorceress 666 witchcraft 666 necromancy 666 image of satan 666 Mondex chip 666 monetary 666 health market 666 Monsanto 666 Lucifer 666 Satan seal 666 Satan cult 666 Papal state 666 Vatican Hill 666 Fatima miracle 666 Book of the Dead 666 Kissinger 666 Gray Aliens 666 In the Time Alien 666 New York 666 Waco Texas 666 A Branch of Davidian 666 Computer 666 ልክ በዚሁ መጠን የጠላቶቻችንና የበላይ አካሉ ቀመሮች በ44 እና በ888 ተቀምረው እንዳሉ በሰፊው አስረድቻለሁ እንግዲህ በቁጥር አንዱ መጽሐፍ የተጻፈውን ወይም የተገለጸው ማለታቸው ነው
እንግዲህ ሌላው ቀርቶ እርሱ ወንድማቹ ባልታደመበት ጉባኤ ላይ ስሙ ራሱ 666 መሆኑን ገልጸናል። እየሰማህን ነው? አንተ ባልነበርክበትና መሪዎች ብቻ በታደሙበት በኒውዮርክ ጉባኤ ስናማህ ነበር። ቢል ጌትስ ሁለተኛ ያው በቤተሰብ ስም ሁለተኛ ተብለ ስለምትጠራ ስምህን በዚህ ቀመር መሰረት ቢል ጌትስ ስለሆነ ቢል ጌትስ ሰከንድ ስለሆነ 666 እንደተባለ ለሃያል አገራት መሪዎች ስንገልጽ አብረን ገልጸናል። ቀርም እንደማይለ ተስፋለን። ለነገሩ ሌላ የድቅልነት ሚስጥር አላወጣንም። እንደማንኛውም ሰው እንደሆንክ ነው የሚያውቁት። ምን ነው ቀራለ ይሆን አሉት በፈገግታ ከርቀት እየተመለከቱት። ኦ በጭራሽ አባታችን፣ ይህ ሲታወቅልኝ ደስታዬ ወደር የለውም ሲል መለሰ መነጽሩን ወደ ላይ ገፋ ያደረገ። ጳጳሱ ቀጠሉ፣ መልካም ለማንኛውም የልዑላችን የጅማሬ ቀመር ይህ እንደነበረ ሁሉ የኛ የፍጻሜ ርዕዮትም ከዚህ ከካልኩሌሽን ቀመር ጋር የተያያዘ ብቻ ነው። አይነትና መገለጫው የተለያየ ቢመስልም ዘርፋ ዘርፉ እጅግ በርካታ ቢሆንም አቅጣጫና አካሄዱ እጅግ ውስብስብና ተለዋዋጭ ቢመስልም ዋና አላማና ዋና መዳረሻው ግን አንድ ነው፣ የምድርን ህዝብ ወደ ልዑላችን መደመር፣ ምድርና በውስጡ ያለውን በአንድ ማጠቃለል፣ ጠቅልሎ በእርሱ ያገዛዝ ስር ማድረግና ለእርሱ ማስረከብ፣ ሁሉንም ነገር ቀስ በቀስና በሂደት ከእርሱ ጋር እየደመሩ መጨረስና ለእርሱ ማስገዛት፣ ምድርና በውስጡ ያለውን ሁሉ የእርሱ አድርጎ ከእርሱ ጎን አሰልፎ ለእርሱ ዓላማ ጥቅም ላይ አውሎ መፋለም እየተባለ የሚብራራ ነገር ነው። ይህም ከዚህ ቀደም በስፋት ተገልጾላችኋል። ከጥንቱ ከፒራሚድ ዘመን ጀምሮ እስከ ቅርቡ ሪዮት ድረስ የነበረው የዘመናዊ ትምህርት ስርዓትም ሆነ የፖለቲካ ሪዮት ኢምፔሪያሊዝም፣ ሶሻሊዝም፣ ካፒታሊዝም፣ ግሎባሊዝም እየተባለ የተቀጠለው ይህንኑ ለልዑላችንና ለጭፍሮቹ ወሳኝ የሆነውን የምድር ሪዮት ለማዋለድ ሲባል የተሄደበት መንገድ መሆኑን ተረድታችኋል። እና እነዚህ ነገሮችና ይህን የካልኩሌሽን ቀመር ለነዚህ ትንንሽ ጭንቅላት ላላቸው ኢትዮጵያውያን ምሩቆች ማስረዳት ምን ያህል ከባድ እንደሆነና አሰልጣኞቹ እንዴት አስረድተው እንደቻሉት ሳስብ ድካማቸው መገመት ይከብደኛል። ብቻ ግን ግድ ነውና በጥሩ ሁኔታ እንዳስረዷቸው ተስፋ አለኝ። አካሄዱም ሆነ አፈጻጸሙ ወሰብሰብ እንደሚልባቸው በገምትም የልዑላችንን ጥበብ እስከተሞሉ ድረስ በውል አሰናስለው በየዘርፉ ይተገብሩታል ብለን ተስፋ እናደርጋለን። የጠየቁትን እገዛ በተሟላ መንገድ ከኛ እስካገኙ ድረስ ደግሞ የሚሳናቸው አይሆንም። ከዚህ አንጻር የዚያን ሰው ስጋትና ተደጋጋሚ ተማጽኖ እኔም የምጋራው ነውና የጋራ ትኩረት እንድትሰጡት ደግሜ ማሳሰብ ይኖርብኛል። እናም የስልጠናውም ሆነ የተልእኮ ዋና ጭብጥ ዋና ሚስጥር በዚህ በካልኩሌሽን ቀመር ላይ ብቻ የተመሰረተ ነው ለማለት ነው። ከዚህ በኋላ የሚቀጠለውም በዚህ ነው። ከዚህ በኋላ የዚያች ሀገር ርዕዮት ይህ ብቻ ነው፣ የዓለም ርዕዮትም ጭምር። ይህንን ነው ባሻቸውና በተመቻቸው አቻይ አማርኛ ትርጉም ተርጉመው በአገራቸው ላይ ተግብሮት ያልኩት። ይህ ከመሆኑ በፊት ግን ከዚያች ዋና ጎላችን ከሆነች ሀገር ላይ የአንዳምን ስልጣኔ በቅድሚያ መፈረክረክ ይኖርበታል። የአንዳምንን ስልጣኔ ቀድሞ ማፍረክረክና በሂደትም ማጥፋት ካልተቻለ ይህንን ዓላማና ተልእኮ ሙሉ በሙሉ በአገሪቱ መተግበር አይችሉም። ስለዚህ የነዚህ ምሩቆች ቅድመ ስራ የአንዳምንን ስልጣኔ ማፍረክረክ ይሆናል ማለት ነው። በእኛ አገዛ አማካኝነት ብርቱ መሆን ከቻሉ ደግሞ ሁለቱን ተልእኮች ጎን ለጎን ማስኬድ ይችላሉ ካሉ በኋላ ወደ ስክሪኑ መለስ ብለው ስክሪኑ ላይ የደረደሯቸውን ሌሎቹን የፊደልና የቁጥር ቀመሮች አጥፍተው ካልኩሌሽን የሚለውን ቃልና የቀመር ምልክቱ የሚታይበትን ምስል ብቻ አስቀርተው ፊታቸውን ወደ ተሰብሳቢዎች መለስ በማድረግ መልካም ሲሉ ቀጠሉ። መልካም ተመራቂዎቹ የሰለጠኑበትም ሆነ ተልእኮ ተብሎ የተሰጣቸው ዋና ጭብጥ ይህ ካልኩሌሽን የሚለው ቀላል የመሰለ መርህና ሚስጥራዊ ቀመር መሆኑን ከተረዳችሁ ዘንድ መድረኩን ለመልማዮቹና ለአሰልጣኞቹ ለነ ጆርጅ ሶሮስ ለነ ሄርማን ኮሆን ከመልቀቄና ወደ ሌላው ወሳኝ አጀንዳችን ከመግባታችን በፊት ከአንዳምን ስልጣኔ ጋር የተያያዙ ጥያቄዎች ስለሚኖሯቸውና እነርሱም ከሃይማኖታዊ ነገር ጋር የተያያዙ ስለሚሆኑ እነዚያን ጥያቄዎች የማስተናገዱና ምላሽ የመስጠቱ ጉዳይ በኔ በኩል መከናወን ያለበት ይመስለኛል በማለት ወደ ንግስቲቱ እየተመለከቱ የእንዴት እናድርግ ጥያቄያቸውን በጥቅሻ አቀረቡ። ከፊት ለፊት የተቀመጡት የታላቁ አሌባይ ብሪታንያ ንግስትን ጳጳሱ እንዲቀጥሉ በእጅ ምልክት ፈቀዱላቸው። ጥሩ እቀጥላለሁ። ብዙዎቻችሁ ለጥያቄ ተዘጋጅታችኋል። ከአንዳምን ስልጣኔ ጋር የተያያዙ ጥያቄዎች እንደሚሆኑ ግልጽ ነው። ስለዚህ ስለጠየቃችሁን ብቻ ሳይሆን የግድ መብራራት ስላለበት እናብራራለን። ስለዚህ
ለጥያቄ ያነሳቸዋቸው እጆች ከአንዳምን ስልጣኔ ጋር የተያያዙ ጥያቄዎች ለመጠየቅ ከሆነ አርዷቸው ሲሉ አዘዙ። ጥያቄዎቹም እንደ ተባሉት አደረጉ። ጳጳሱም እንግዳ ስለሆነው ቃል ስለ አንዳምን ስልጣኔ ሰፊ ማብራሪያቸውን ቀጠሉ።